ሲጮቆኑ የነበሩ እንደነ ሶማሌ እንደነ ጋምቤላ የነበሩ ኢቭን ከተዋቀሩ ፓርቲዎች ውስጥ እንኳን የራሳቸውን ድርሻ መወጣት ያልቻሉ ዛሬ በክቡር ጠቅላይ ሚኒስትራችን በሚመራው ፓርቲ ወደፊት መጥተው እና አቶ አደም ፋራ የፓርቲ ምክትል ፕሬዝዳንት ሆኖ በመመረጣቸውም ፓርቲው ምን ያህል እያደገ መሆኑን፣ አሳታፊ መሆኑን፣ ግልጽ መሆኑን፣ ሁሉንም ክልሎች ብሔር ብሔረሰቦችን እኩል ትሪት የሚያደርግ ፓርቲና ትልቅ ፓርቲ መሆኑን በግልጽ ያሳየበት ስለሆነ ይህንም በጣም እጅግ ደስ ብሎኛል። ኢህአዴግ ድርጅት በአራት ፓርቲ በተወሰነ ሰዓት፣ አጋር ድርጅቶች እንደ ኢህአዴግ ባልተወሰኑበት ሰዓት ማለት ነው፣ ይህን አይነት ነገር ማየት አልተቻለም ነበር። ዛሬ ላይ ግን አጋር ድርጅቶች ብልጽግና አባሉ ነው ሙሉ ድምፅ አግኝቶ በተለይ በአደም ፋራ መመረጥ ትልቅ ክስተት ብዬ ነው የማስበው። ትልቅ ጅምር ነው። ብልጽግና የጀመረው ነገር በስኬት መንገድ እንደሚሄድ የሚያመላክት ምልክት ብዬ ነው የማስበው። ብልጽግና በአንድ ሰውና በአንድ የተወሰነ ድርጅት አይደለም። ስለዚህ አሁን ከታች የሚመጡ አመራሮች ራሱ ለዚህ ለፓርቲው ትልቅ አንደምታ አለው። ስለዚህ ፓርቲው እንደ ፓርቲ በተለይ የህዝቡን ጥያቄ በኑሮ ውድነት በምን ላይ ትልቅ ስራ መስራት አለበት ብዬ እሰራለሁም እጠብቃለሁም ተስፋም አለኝ። ህዝቡ በኑሮ ውድነት እጅግ ከሌላ ዓለም ሀገራት ከሌላ አፍሪካ ሀገራት በተለየ የተሰቃየ ነው ያለው። ይህንን ተቋቁሞ ተስፋ ብቻ ይዞ ነው ይህንን ከግምት ውስጥ በማስገባት በተቻለ ሁሉ የመጀመሪያ የህዝቡን ኑሮ ማረጋጋት ላይ እንዲሰራ። የትላንቱ ምርጫ በተመለከተ በጣም በጣም እጅግ በጣም ደስ ብሎኛል። ለምን? ለውጥም በማየቴ አሁን ባለፈው አውሮፓዎች እንደ ቀበሮ ሲነሱብን አንድ መሆናችን ነው የጠቀመን ሳንበታተን። አሁንም አላህ በሚያውቀው መንገድ አይበትነን፣ አንድ ያድርገን። አሁንም ከሁላችንም ጋር ከዚህ የበለጠ የሚሰራ መንግስታችንን አላህ አድርገው። አሁንም ከዛ የበለጠ እንደሚሰሩ እውን ነኝ። ለምን? ለሆዴ ምኔ አይልም። ታሪካዊ የሆነ የፓርቲ ጉባኤ ነው። እንግዲህ ብልጽግና ፓርቲ እንደምታወቁ የዚህ ሀገር ልዩነትን በመቅረፍ ኢትዮጵያን ወደ አንድነት ያመጣ ትልቅ ፓርቲ ነው። ይህ ፓርቲ አጋርነትን አስቀርቶ ዋና መባል አጋር የሚባለውን አስቀርቶ ለኢትዮጵያ አንድነት በእውን ያሳየን ፓርቲ እንደሆነ አይተንበታል።